የወሰንኩት ያው አስረኛ ተምሬ ማትሪክን ቢስለኝ ያው ሌላ አማራጭ አጥቼ ነው ወደ ስደት ለመሰደድ የወሰንኩት። እሺ የሄድኩት በደላላ ነው 6000 ብር ከፍዬ በበረሃ ነው የሄድኩት። ከዛ ደግሞ በወራይድ ሄጄ ሱዳን ላይ ያው እዛ ተቀምጬ ተለውጬ እመጣለሁ ብዬ ነበር። ግን ብዙ ሰዎች በዛ ወደ ሌላ ሄዷል። እኔ ደግሞ ወደ አገሬ መመለስ ይሻላል ብዬ መጣሁ። 5 አመት ነው የኖርኩት እዛ። አምን ያገኘው ከሰው ነው በሰው ወሬ ሰማሁኝ። ያው ቀጥታ ቦታ ሲነግሩ ቀጥታ ነው የሄድኩት። ብዙ ረጥቶኛል ማለትም ታምሜ ባለቤቴም እኔም ልጃችንም ታማ ሲታከም ነበር። ዘበ ጥሩ ሁኔታ ነው እንትን ያለው። እሺ አገር ላይ መቀመጥ ጥሩ ነው። በአገር ላይ ሌላ አገር ሄደን እንደምንሰራ እዚህ ብንሰራ ኖሮ የባሰ የሚለወጣል። ግን በስደት ላይ ብዙ ፈተና አለ፣ ሞት አለ፣ ብዙ ነገሮች አሉ። እኔ ማንኛውም ሰው አገር ላይ ሆኖ እንደው የቀን ስራ ስራ ሰርቶ ቢለወጥ ነው የሚለው እኔ ወደ ሌላ አገር ከመሄድ። እኔ የሚመክረው አሁን እኔ የተሰጠኝን አደራ ወገቤን ታጥቄ በመስራት ሰርቼ ፍራማ ማሆን ይፈልጋለሁ። ሌሎችም እንደዚሁ እነሱ አክብሮ እንደሰጡ ደግሞ እኛ ደግሞ ለነሱ ምስጋና እንዲሆንላቸው ቢንሰራ በጣም ጥሩ ነው ብዬ ገምታለሁ።